سلام سلام تناس تلني أجانا الله جين تكرتاوج دكتور مهرات أبني زاريم يبزو خطوغوش جغري كارفال بي يسبوت عند فيديو جيمة تشالو يزار فيديو بوغي باتشن بغرانا بكان يمي وطاو يسبك بجت انديت ما تفاتن جالن مليون مالن نغري بغونا بغون مي وطاو لافاندل ويمدمو بني هادر بتلندو موبايل يتباري تاران يغون لاني وطاو سب أفزان يوكيزي نو فرس جمرو كارمو مي وطاسيون لماذا فاتم كيلو شو يسوي الكلوش بين الأبزوج يجيكو تامس شجارين يهندن قول لا يموتوا سجن قول تيوتال ينون بتوانين يوم كنا تنعلن ندم دمو بفتنة مستكة كل مثال بات أمراج وتنعلن مالتنا سلازي زاريم توك ما تشنو كروش كنس ما تبار لفة تكبر أول ما تبقى كتشانا شو بعشر جزيوس يوم تفعل كتنية لو تبدأ تغني يتعامل كتنية سلازي سكان كرشاو تكتبين በከታው ደዛሬ ፕሮግራማችን ከመላፋችን በፊት ለቻናላችን አዲስ የሆናችሁ ሰዎች ቻናላችን ሰብስክራይብ ታርጉ ሁሌም ለቀቃችሁ በውሲ በጤና እንዲሁም ደግሞ በፍቅርና በትራንስፈርን ለቀቃችሁ አስተማሪ ቪዲዮዎች በመከታተል ጤናችሁን መጠበቅ ትችላላችሁ ማለት ነው። እንግዲህ ዛሬ ልጠቁማችሁ የምፈልገው ራሳችሁን ሳታስርጉ ጤነኛና ተፈጥሯዊ በሆነ መንገድ ትልቅ ለውጥ የምታዩበት መንገድ ነው። ምናልባት ከባድ የሆኑ ለውጦች በማድረግ የተወሰነ ፈጣን ለውጥ ባጭር ጊዜ ልታዩ ትችሉም ነገር ግን ከዚህ ሄደት በኋላ ስለሚሰለቻችሁ ማቆማችሁ ስለማይቀር የጀመራችሁ ማቆማችሁ ቁጥር ደግሞ የበለጠ ተስፋ መቁረጥና ጭንቀት ውስጥ ስለምትገቡ ቀድሞ የበለጠ ተወፍራላችሁ ማለት ነው። ስለዚህ ከዛ ይልቅ የሚሻለው ከዛሬ ጀምሮ ማድረግ የምትችሉት አይነት የኑሮ ለውጥ በማድረግ ያንን ነገር መለማመድ በጣም ያስፈልጋል። ከዚህ ጋር በተያያዘም አንዳንድ ሰዎች ስፖርታዊ እንቅስቃሴዎች አሳየን ስላሉ መጨረሻ ላይ የተወሰኑ እንቅስቃሴዎችን ያለን በነገራችን ላይ አንዳንድ ሰዎች ቀድሞ ሆነ ወገባቸው አካባቢ ከፍተኛ የሆነ የስብ ክብደት ሊኖር ይችላል። ለዚህ በጣም ብዙ የተለያዩ ምክንያቶች ቢኖሩትም በዋናነት የምጠቀሱ ግን ሶስት ነገሮች ናቸው። እነዚህ አንደኛው ስትረስ ወይም ደግሞ ጭንቀት ነው። ሁለተኛው የእንቅልፍ እጦት ነው። በሶስተኛ ደረጃ ደግሞ አርቲፊሻል ሆኖ ጣፋጭ ነገሮች ማዘውተር እነዚህ ዋናኛ ምክንያቶች ናቸው። ወደ መፍትሄዎቹ ስንገባ በቅድሚያ ከዚህ በፊት እንዳልኳችሁ ማንኛውም ውፍረት ካላችሁ እና ውፍረቱም ለመቀነስ ከተቸገራችሁ ራሳችሁን ስትገመግሙ የእንቅልፍ ስርዓታችሁ መጀመር አለባችሁ። እንቅልፍ ከምንም ነገር በፊት እጅግ በጣም አስፈላጊ ነገር ነው። ስለዚህ የእንቅልፍ ችግር ያለበት ሰው ከሆናችሁ ይህንን የስብ ክምችት ለማጥፋት ለመታገላችሁ በፊት በቅድሚያ በቂ እንቅልፍ ማግኘታችሁ እርግጠኛ መሆን አለባችሁ። በ24 ሰዓት ውስጥ ቢያንስ ከ7 እስከ 9 ሰዓት በቂ እንቅልፍ ማግኘት በጣም አስፈላጊ ነገር ነው። እንግዲህ በቂ እንቅልፍ ካገኛችሁ በኋላ ከአልጋ ስትነሱ ምግብ ከመመገባችሁ በፊት አንድ ብርጭቆ ለብ ያለ ውሃ ውስጥ አንድ ማንኪያ አፕል ሳይደር ቪኒገር በመጨመር ብትጠጡ በጣም ጠቃሚ ነው ማለት ነው። ሌላው ማድረግ ያለባችሁ ነገር ደግሞ የዝንጅብል ሻይ ከትንሽ ኩሚ ጋር በማፍላት ከቀዘቀዘ በኋላ ቀን ላይ ምግብ ከመመገባችሁ ከደቂቃ በፊት መጠጣት በጣም ጠቃሚ ነው። ይህ ነገር የምግብ ፍላጎታችሁ ለመቀነስ እና በቶሎ የጥጋብ ስሜት እንዲሰማችሁ ስለሚያደርግ በጣም አስፈላጊ ነገር ነው ማለት ነው። ለመቀጠል ደግሞ ምግብ በመብላት መክሳት የምችሉበት መንገድ እናያለን። ይህ መንገድ ሃይተርሚክ ኢፌክት ያላቸው ምግቦች አዘውትሮ መመገብ ነው። እንግዲህ አንዳንድ ምግቦች ሃይተርሚክ ኢፌክት አላቸው የምንላቸው ከተመገባችሁ በኋላ ሰውነታችሁ ምግብ ለማድቀቅ እና ለመፍጨት የሚያስፈልገው ኢነርጂ ከፍተኛ ሲሆን ነው። በአጭሩ ለማስቀመጥ አንዳንድ ምግቦች ከሌሎቹ በበለጠ እነሱን ለመፍጨት ሰውነታችን በጣም ብዙ ካሎሪ መጠቀም ይኖርበታል። ይህ ደግሞ በቀጥታ ያ ወገብ ላይ የሚከማቸው ስብ ለማቅለጥ ይረዳቸዋል ማለት ነው። ስለዚህ በብዛት ፋት ያላቸው ምግቦች ከመብላት ፕሮቲን በብዛት ያለው ምግብ የምትመገቡ ከሆነ ሰውነታችሁ ቹን ለመፍጨት በዛ ያለ ካሎሪ ያጠፋል ማለት ነው። ስለዚህ ክብደታችሁ 50 ኪሎ ግራም ይመዝን ከሆነ በቀን ውስጥ በትንሹ 50 ግራም የሚሆን የፕሮቲን መጠን ያለው ምግብ ልትመገቡ ይገባል። ለምሳሌ ከነዚህ ከፍተኛ የሆነ ፕሮቲን ይዘት ያላቸው ምግቦች ደግሞ አሳ፣ አኩሪ አተር እንዲሁም ደግሞ ወተትና የዱባ ፍሬ የመሳሰሉ ምግቦች ተጠቃሽ ናቸው። ሌላው ደግሞ ላቫንድል ለመቀነስ የስኳር መጠን መቀነስ በጣም አስፈላጊ ነው። በተለይ በሆድና በወገብ ዙሪያ የሚፈጠሩ የፋት ክምችት የምትወስዱት የስኳር መጠን ከፍተኛ ሆነ ተጽዕኖ ይኖረዋል። ምክንያቱም ስኳር በሰውነታችሁ ያለ የኢንሱሊን መጠን ስለሚጨምር ሰውነታችሁ በበለጠ ስብ እንዲያከማች ያደርጋል። ስለዚህ በፍጥነት የሰውነታችሁ ቅርጽ ለማስተካከል የለስላሳ መጠጦች ከመጠጣት ወደ ንጹህ ውሃ መጠጣት መዘዋወር አለባችሁ። ከዛም በተጨማሪ አመጋገባችሁ ላይ አትክልቶችና ፍራፍሬዎች በማዘውተር እንዲሁም ደግሞ የተለያዩ ቀለል ያሉ ስፖርታዊ እንቅስቃሴዎች በማዘውተር የሰውነታችሁ ቅርጽ መጠበቅ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮው ከተመቻችሁ ማስተማር ከነበረ ላይክ አድርጉ፣ እንዲሁም ደግሞ ያላችሁ ሐሳብ አስተያየት ጥያቄ ኮሜንት ላይ አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ቻው ሰንበት።